أهودن بيبي ساشن غريه يتلا في برنامج شنو ده نانتس يادر سؤال سلام الملكام قوي تاچون نامس عنالن أهودن برنامج تاچن هل تعبت دروم وده ما ترشاو زوجي تاچلين عنالن ونحن نعم مزاري كنيا كونجو قوي تيار بيشن برك قدم موسيقى أنت جاوة تاچلين أهودن دكمو عدي سالبم نتاود أنوستي عدي سالبم اللي تسرع من هال كذي فجأة تاكي قدي عدي سويا ميو طالبم سيسرع بتأم قوي توال كجمر كوين قوي تاچلهن يا وبيه محلو سينجل بلاك من البات كن مدى داون انتن بيبال كا عمستامت بلا يفجال مولون على بمولا مسرات يفجال بنا نابزو بالا ميوتشي تساتفو بتنو يمجا مرين دمو هنو يواو ليو تاتنش كانات نيك عروت مسينا ميتبقو انجدي ميكتلو سامنت عرب مشتي لككال بيوتيوب شانل بولو ميه موزيك عمتك بريوش لي لككال Anu kan entah nak luar gaya lemes lainnya lah. Arab mesti lah bezuk zee musik awal cila kagalo. Kadai main nahudan admaj madam. Arab mesti lah bezuk zee. Kadai milai bermaksud seram temer temyalah menur negara le. Yemaznanya kan. No selesai Arab mesti ten menmer taulah zano. Ifi tak cinta sah sah serolet mesti lah. Work album cila kagal. Work album. Work semua work. Anch work musik awak. Kanan aku kualan. Admaj work. أنا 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 يعني عندما ألفي زاري لي على القصايو مولو على بمن زفنو تشونا ميجال سلني على بيجي سلاسب كم ورقة بيجوالو. تود دجوا دمس أويت دغ ماويت أهاي دغي ورق إذا لن متاج. ورق داغي جيزي وسدات راتون لكتا غراك انيون تملكتا لو داد ماج او تشاك الرباتشو يمجم ريا مهدروا ورق يتبا بيت سامونو من البات كزكا موزيكا وغا ميقزش نگر ينوري هون؟ او يميقزو نگر ينورال يو فيلمنا موزيكا تياجينا تالو عدلا يو لتاچنو من نتاقا قزال كا بيتا سابيقن يو اباتي ببزو نگر يقزي نبرا بيوتس كان نبرا بات جيزي مالتنو نا داوم ياو زاري لا يونا نجر كجبس التدرس يان سواد أجابي بينور درسي له هلا دلة يان برا من يوتيجن بيهونم ياو بس وسمن بيهون ورك ألبوم كنات مول ألبوم من سر شيء ما يثنى برا من فلقو بزونا جرم يا جزني يا باتي نبرا أهون دمو ناتيم تا جزني على تبي تسوي باتك على هتو شيء يا جزني على جو شيء بالا بيتي دمو بدم يا جزني سلازياو ترونه هنقدي كذا يقرر مني نقدر نقدر إيش يسمى موتونة تقول نقدر يوشة تنقرين يال موسيقى ولا اللي جو توا ولا جابي موسيقى اللي تونو جبتها ولا لو جبتها ونبر نقدر هون متجاوت اللاتش وقدمي تجاوت كتلي يتشينا تشاغري يا وانغا فادم او يعني يسارو سلا اثيوبيا كوكيين ماسفك جاتنو سلا زي يعني كوير دمو لجوتشينا تشو يتشينا تشاغري فلك لك مداري بترشالي እንግዲህ ሁለቱን ሴቶች ልጆችን በዛ ሰዓት ወንዱ ልጅ በጣም ትንሽ ነበር ገና ሁለት አመት አልሞላው ሴቶች ልጆችን እንግዲህ አሳትፍ ያለው በሙዚቃ ላይ እድለኛ ናቸው ምን ሙዚቃ እነሱ ወይስ አንቺን ለማገዝ ብለው ነው የገቡት ይወዳሉ ማዳመጥ ቤት ውስጥ ያው ሲረብሹ ምናምን ትንሽ ረፍት ማረገው ሙዚቃ አስከፍትላቸው ነው አሃ መጫወት መደነስ ምናምን ይወዳሉ እንደ ፕሮፌሽን ግን ለወደፊት ያው የየራሳቸው ፍላጎት አላቸው ያንን ጠብቀላቸዋል داعين قديش ورك ألبومشين نعمل لاتشين نطبق ألان كن كذبي في تبنا بروس روتش يس يوند لون ديت زفنو موسيقى أوتشين وده سيد كايرو يوم جات نقدر نسمع بشارلنا نيا نيا لنا نا سلسوسي تكيت النورة لون ديت زفنو وين وين دو لسيت يزفنون عن شدك مو لون دكايرش كوش لولا يا مسجنا እንግዲህ ያው ከኢትዮጵያን አይድል በኋላ የየራሳችን ሲንግል ሰራን ከዛ ወቅቱ ደግሞ የድሮ ስራዎች እንደገና የሚጫወቱበት ጊዜ ነበር ሚካኤል በላይን አስተዋውሳለሁ ሳይሽ ሳሳለሁ ቴድሮስ ሙሲሳም እንደዚህና እኔ ደግሞ የጋሽ ምኒልክ በጣም አድናቂና አክባሪ ስለሆንኩኝ የሚገባውን ከቤት ሰፍቃድ አግኝቼ ስለ ውበቱ አሳደንቅ የሚለውን ያው ወደ ወንድ ደግሞ ስለ ውበቱ ሳደንቅ ተጫውቻለሁ አዎ
سول زنكاتاو زنكات زنكات كوندومينيوم لاين يتسرعوا او يبزان غزي كوندومينيوم جيبيو خاطر قرص نو سلام بوغاله غوملل غوملل يالك واو بتام بتام كونجو سرا نبر كوندومينيوم جيبيو لازم مالكات منو غوملل لبل اي موسيقى وندم انت غوملل I'm going to go to the house. أني ده بزاساتي سرابت مكنيات من دنو يهونا مزيت تاتم نبر يا متو مرت كونجو يتبالة كسيتم كوندم توانه ماشي يزاني ده معدن يا مرت كونجو يتبالة سلام بوغالة نانا يزام كنيحني سرابة مالسا مزيك بزوت إياكي سلامي متابل كلتي يزفنو بدن بدكو كل سولني قلسونا بر باقيزيو باقيزي قلسونا لا مش نسمعو نمتجوانا لا لولاي ملكا أنيم سلام وداش وكاش مني لكن السؤال ده مو إذا فنت جبت من قبل بتأمل دوا لو سامو بدم سامو ده سيلال بتأمل. ها عندنا نقروتشين كأير رارجني سرانو يا. موسيقى بيتوارل. بيتون كأير نوار زي ما جمر ربتها. زي ما تجمر ربتها. ساتج وكاش مني لك كيتج أوتها وبسلونو أني ده مو بأفريقيا نرتي ما فوق سلام ودالو كاموزوجا إنجليز كونم ده سمين لقرني على لو إذا عدمت أو لو بيجو تو ده سيلا ناس تبى كاش مني لك لموكرو بلس لس باله. ملكا. سلاوبتو سادنك كانو مشتو ينقال وفوج لليت سينج آجو تازبون يهونال عبيت سيامال الملكو لو قالجنا وشبلا عرما ما دوغروم قوم للات عرما ما دوغروم عرما ما دوغروم يلا فارن واو عارفنا بطام بطام عارفنا مسيالة نبرا ليلانا غير من سماو كالولا يجمع مساس لاتونا غير اللون يبي سموش لولانو منا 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 هاي كانت I'm going to go to the house. እንዴ ነው ትዳርና ሶስት ልጆች እናት ሆነሽ ሙዚቃ ለመስራት ብዙ ጊዜ በተለይ እናንተ ሙዚቀኞች ማታ ማታ ነው ሙዚቃችሁ የሚሰራውና ከልጆች ጋር እንዴት ነው ያንን አብረሽ የምታስኬጁ? አው እሱ ነገር ነው ትልቅ ቻሌንጅ ያደረገኝ ከባዱ ነገር ይሄን ያለም ጊዜ የቆየሁት ረጅም ጊዜ ያው ልጅ ማሳደግ የልጆች እናት ነሽ አቂያለሽና አንተም እንደዛው ግን ለሴት ሲሆን ይከብዳል ስለዚህ ለዛ ነው ያው በየማሉ ሲንግል እየሰራው አልበሙን ግን ያስኬድኩት ነው በየጊዜው አዳዲስ ስራዎች ቀበላለው ከግጥምና ዜማ ደራሲያን ይሄ ለአልበም ላይ ይሄ ለሲንግል እየተባለ
ብዙ አመታትን ማምሸትም እንዳለችው ያም አንዱ ቻሌንጅ ነው። ግን ያው ባለቤቴም ስለሚያግዘኝ በተለይ ደግሞ እናቴ በሚያስመሸኝ ጊዜ አልጆቼን እዛ ነው ማደርገው። ምክንያቱም ያ ለሊት ነው መንቀርጸው ብዙ ጊዜ ጸጥታውን እንፈልጋለን ኮንሰንትሬት አድርገን እንድትሰራ እና የብዙ ለሊቶች ውጤት ነው አልበም። አዎ እንዴ ነው እንዳንቺ እንዳለሽበት ሁኔታ አምስት አመት ጥሩ ጊዜ ነው በያስባለሁ። በጣም ብዙ ሰው 8 አመት 9 አመትም ይላል። ምን መሰለሽ ከኢትዮጵያ ላይ አይደል ጀምሮን ቁጥር ከተባለ ከ10 አመት በላይ ነው። ያን ጊዜ ለጀመርሽ መሰብሰብ 2002 2003 እንደዚህ ሆነ ከሲንግል ከስለ ወትሳደን በኋላ ማለት ነው። ስለዚህ እኔ አሁን በትክክል አልበሙ ላይ ያሉት ትራኮች የተሰሩበትን የመረጥናቸው ምክንያቱም ከብዙ 40 እና 50 ትራኮች ነው 12 ትራክ ምን መርጠው ሌላው ለሁለተኛ አልበም ሊቀመጥ ይችላል የምትጥለውም ይኖራል እንደውን ፊት አጣርተ ቤስቱን ብቻ ነው እናወጣው የተመረጡትን ማለት ነው። ስለዚህ ያው ለዛ ነው እንጂ ከዛ በላይ ነው ልክ ነው። አዎ ረጅም ጊዜ ነው በጣም ጥሩ ጊዜ ጨርሰሻል ምን እንደተሳተፉበት እንግዲህ አልበሜ ላይ ካንጋፋ አስቀውጣት ባለሙያዎች የኪነ ጥበብ ባለሙያዎች ተሳትፈዋል። በኋላነት የእውቁ ሙዚቃ አቀናባሪ አቤል ጳውሎስ ፕሮዲውስ አድርጎኛል ስራዎችን በመምረጥ ጀምሮ አብዛኛው ደግሞ የአልበሜ ከግማሽ በላይ እሱን ያቀናበረው ሌላ ካሙዙ ካሳ አብርሃም ኪዳኔ ዮናስ ነጋሽ ናቲ ተሾመ እንዲሁም ቤኪ ግዕዝ ምንድነው ጀነሩን ለማስፋት የተለያየ ጀነሮች የመጀመሪያ ምን እንደመሆኑ አዎ ሬጊዮንም ብሉዙንም ችክችካውንም አገርኛውንም ትዝታ የሌላ የለም ለማለት ደፍራለሁ ምክንያቱም ብዙ ጀነር አካተን እየሰራ ነው። ምናልባት ከዚህ በኋላ እንደ ካታጎሪ የሬጊ አልበም ልለቅ እችላለሁ ወይ ሙሉ የሬጊ አልበም ልለቅ እችላለሁ። አሁን ግን ብዙ ካታጎሪ ያሳተፈ አዎ ያካተተ ነውና በፊቸሪንግም እንደዚህ አሳትፈ ያለው ብቻ ያው እንጠብቃለን ነው። ምን ላይ ነው የሚለቀቀው? በዳንሷ ነው ጄሎ ኦ እኔ ሻኪራ ነኝ ልክ ነሽ። አይ አዎ ከቅርብ ጊዜ ወዲህ የጄሎ አድናቂ ሆኜ ነው እንጂ እሺ የሻኪራን ነበር የምጫወተው በዛ ሰዓት ናይት ክለብ በምንሰራ ሰዓት ልክ ነሽ ሻኪራ የሻኪራ ልጆች ሳይሆን ስትጫወች እኔ ስታወሪ ይቀርባል ልብጾች መስለኝ አይደል? አዎ የሆነ ቅላጽያችን አለ እኛ በእኛ ሀገር ያው ወላይታ ወደ ደቡብ ማህበረሰብ ቃል ያቺ ቅላጼ ስርቅርቅ የምትለዋ በውጭ ዓለም ደግሞ ሻኪራ ነች ያንን የምትጫወት ሌሎ ሌሎ ሎሌ አይነት ነገር ማለት ነው። አው በያት ምናች አው አው ሌሎ ሌሎ ሎሌ ሌሎ ሌሎ ሎሌ ask you feel I'm at you feel whenever we meant to be together I'll be there you'll be near እንደዛ ነገር ኦ ለለ አስተዋሽ ይድሮ አካቹ አልበም ውስጥ አካቹ እና ተሸክራ ሲነሳ ምንድነው በሰለ ከአይድል በፊት ዳጊ ምን ላይ ሰማውት ድምጿን ቀዳሜ ቀን ማታ ከ3 ሰዓት እስከ 6 ሰዓት ሬዲዮ ፕሮግራም እሺ ብዙ አወቅኩ መሰለኝ። ጎረቤታሞቹ እሺ የሻኪራን ሙዚቃ የሙዚቃ ነበር የተጫወትሽው? ልክ ነሽ። አዎ ማታ ከዛ ዘሪቱን አገናኘኝ አይ ቲንክ አይደል በስልክ የሷን ነበር ውድድሩ ላይ የምጫወተው ነው። ውድድሩ ላይ አዎ የአማርኛ ሲሉሽ ልክ የሻኪራን ተጫወትሽና የአማርኛ ሙዚቃ ሲባል የዘሪቱ ተጫወትሽ። አንቺ በጣም እየሰማሁት ነበር የዛ ፕሮግራሙ እየሰማሁት ነበር እንደዛ ነው። እና ከአይድል በፊት መጀመሪያ ላይ በጣም ነው የደነገጥኩት እኔ ድምጽሽን ተሰማው ዛጋረት ነው ሱት እዚህ ላይ ነበር ለዛ ነው ሻኪራ ትባላለች። አዎ በእንግሊዘኛ ዘፈኖች ነው እኔ አብዛኛውን ድምጼን የገራሁት። ከዛ ባሻገር የፕሮቴስታንት የመዝሙሮች ነው ስለዚህ ያው ቸርችም ቆይቻለሁ ቃልዮት ስለሆነ የተማርኩት ያ ጠቅሞኛል። ከዛ ደግሞ እንግሊዘኛውም ወደ ምዕራባውያን ነበር ማደላው በልጅነቴና ያ ነገር አሁን ናይት ክለብ ላይም ስጫወት እንግሊዘኛ ነገሮች አበዛ ነበር። አሁን ግን ወደ አልበም ይስመጣ አገርኛውን ይጃለሁ አስይዞኛል በያስባሉ አቤል ጳውሎስ በጣም ቀርጾኛል ዳኛም ነበር ድምጼን በጣም ነው የገራው በጣም በብዙ ፕራክቲስና በብዙ ጥረት ነው የመጣው እና ለውጥ አይቻለሁ እኔም ራሴ ላይ አልበሜ ላይ ማለት ነው። ስንት ሙዚቃዎች አሉ? 12 ትራኮች ነው የመረጥ ነው። አሁን መጨረሻ ላይ ግን አማፒያኖ የሚባል ስታይል አለ ሳውዝ አፍሪካ ላይ ቲክቶክ ላይ ትሬንድ ነው ያንን በኦሮምኛ ሙዚቃ አድርገን እንደ ቦነስ ለኢትዮጵያ ዲጂዎች ስለዚህ አጠቃላይ 13 ትራክ ነው ያዘው። ሙሉ ሙዚቃናት አማፒያኖ ነው ልሽት? አንድ ሙዚቃ ነው ሙሉ ሙዚቃ ነው የመጨረሻው ትራክ ላይ እናገኘዋለን። በዲጂ ስታይል የዲጂ ስታይል ነው አማፒያኖ ሳውዝ አፍሪካ ላይ በጣም ይታወቃል። ግን ቋንቋውን በኦሮምኛ ነው ሄኖክ ራስጎፈር እሱ ነው ሰርቶ እንደውም ለሲንግል ነበር የሰጠኝ በጣም ስለወደድኩት አልበሙ ላይ አካትቻለሁ። አዎ እዚህ 13 ሙዚቃዎችን ይዟል ማለት ነው። ትክክል 13 ወጥ ለምሳሌ በጣም ቋንቋ ትዝታ ስለሞት
በጣም ነው የምትወጂው ነው ራሴ እስማ ትዝታ ደስ ይላል ትዝታ ማይነር አለ ትዝታ ሜጀር አለ ከቀኝት እንግዲህ ትዝታ ሜጀር ባቲ ሜጀር እንዲሁም ትዝታ ማይነር አካትቻለሁ እንደ ቀኝት የኢትዮጵያ ቀኝቶች ማለት ነው ከባህላዊ ሙዚቃ መሳሪያ ደግሞ ክራርና ማሲንቆ ኦ ሁሉ ሁሉም ነገር የቀረነትም የቀረ ነገር የለም ሁሉ ነገር የተካተተበት ነው እንዳልሽ የመጀመሪያሽም ስለሆነ ራስሽን የምታይበትም ነው አድማጭሽም የቱ ጋር እንዳለም የምታይበት ይመስለኛል አይደል ግረ መንገድ አዎ አይበታለሁ ስለዚህ እንግዲህ ወርቃለም ይፍታችን አርብ ይለቀቃል በጉጉት እንጠብቃለን በራስሽ የዩቲዩብ ቻናል ላይ ለሚለቀቀው አዎ በራሴ ዩቲዩብ ቻናል ዳግማዊት ጻሃዬና በተለያዩ የዓለም አቀፍ ዲጂታል ሙዚቃ መተግበሪያዎች እንደ Spotify iTunes Apple Music እነዛን የመሳሰሉትን በራሴ ቻናሎች ይለቀቃል ማለት ነው እንግዲህ እዛ ላይ ጋር አርምሽ ስንሳት ላይ ነው የሚለቀቀው አርምሽ ነው ያው ምንድነው አሁን ሊሪክስ ቪዲዮ አድርገን ስለሆነ ምን ለቀቀው ሰው ሲሰማ ሙዚቃ ሲሰማ ግጥሙንም ይያየ ስለሆነ አሁን ላይ አዎ ያንን አሁን ካሁን ዝግጅቱን እያደረግን ነውና አርምሽት ከ12 ሰዓት በኋላ አየር ላይ ይውላል አዎ እንግዲህ ዳጊን ወርቅ የተሰኘውን አልበም አርምሽት 12 ሰዓት ጀምሮ የፊታችን አርብ አይደል? አዎ ታሳስ 12 ታሳስ 12 አርብ ምሽት 12 ሰዓት ላይ ይለቀቃል ሁላችሁም አድምጡት ይላል እንጋብዛለን እኛ እንግዲህ እኛም እናደምጣውና ያለው ነገር ደግሞ ለነግርሻለን ዳግዬ እንኳን ደስ አለሽ ደስ ይለኛል በጣም ትልቅ ደስታ ነው ይሄ መልካም እድል አሜን አመሰግናለሁ ስለዚህ ማመስገን የምትፈልጊያቸው አካላት ካሉ መድረኩ ይሄ ማመስገን የምፈልጋው ያው በጣም ብዙ ናቸው እዚህ አልበም ላይ ተሳተፉ በመጀመሪያ እግዚአብሔር አምላኬን አመሰግናለሁ አሁን ላለሁበት ከዛም በመቀጠል ቤተሰቦቼን ማለትም እናቴን እህቶቼን ልጆቼን እንዲሁም ባለቤቴ በጣም አመሰግናለሁ የባለቤቴ ጓደኞችም አመሰግናቸዋለሁ በዋናነት በተለይ በእስራኤል ላይ አቤል ጳውሎስ እጅግ በጣም አመሰግናለሁ ለቀናነት አልበሙ ላይ የተሳተፋችሁትን በአጠቃላይ በተለይ በቅንብር አብርሃም ነጋሽ እጅግ በጣም አመሰግናለሁ ዮኒ ዮናስ ማለት የልጅ ሚካኤልን ሙዚቃ አልበም ያቀናበረ ነው በዚያ አጋጣሚ ልጅ ሚካኤል ጋር ማብረን ኮላቦሬት ያደረግነው ስራ አለ እሱንም እንደዚህ በጉጉት መጠበቀው ነውና እጅግ በጣም አመሰግናለሁ ናቲ አብረን ወደፊት እንደምንቀጥል እርግጠኛ ነኝ ናትናኤል ተሾመ የተዝታው ሙዚቃ ያቀናበረልኝ ነው ከዛ በተረፈ ኢሳያስ አድቨርታይዚንግ ምንም ቃል የለኝም በጣም ነው ማመሰግን አዲስ ዲዛይን የሰራችልኝ እቴጌ ዲዛይን ራዬ የቴዲ አፍሮና ታቃታለ የሷ ልጅ ነች እና ቴጊ ዲዛይን ሙናዬ በጣም ሙክሽነን ሙናዬ በጣም ነው ማመሰግንሽ እንዲሁም ደግሞ ሄኔ አፍሮ ወንድም አለም በጣም ነው ማመሰግን ሄኔ አፍሮ ሜካፕ ኢትዮጵያ በተለይ አድናቂዎቼ ወዳጆቼ እጅግ በጣም ለእናንተ ጆሮ የሚመጥን ነገር በደንብ ደክመንበት አዘጋጅተናልና እነሆ ጋብዣቸዋለሁ ያስተያታችሁንም ቀበላለሁ እናንተንም እንደዛው ሉላዬ ዮንዬ ኢቢኤስ ቴሌቪዥን ስለያችሁ መተሽ ቆንጆ ግዜ ስለሰጠን እናመሰግናለን እኔም ስለጋበዛችሁ በጣም አመሰግናለሁ ስለዚህ ሉላዬ ምንድነው መንቀጠለው ማለት ነው ከምስጋና በኋላ አዎ የትኛው ያሃመር ጎሽ በራሳችሁ ምርጫለግነብሽ እንደ ያሃመሩ ሙዚቃ በጣም የወደድኩት ሌላ ሙዚቃ ነው እሱ ነው ወይ ወድጃለሁ ደስ ይለኛል ያሃመሩ ሙዚቃ የሚገርማችሁ አልበሙ ትራክ ላይ ነበር ነገር ግን ሰዋሰው ደሞ ኮሌክሽን ያወጣ ነበርና ያው አቤል ጳውሎስ አይደል ፕሮዲሰሩ የሰዋሰው ስለዚህ እዛ ኮሌክሽን ላይ ተካተተና በአሁን ሰዓት ዩቲዩብ ቻናል ላይ ተለቋል ያሃመሩ ሙዚቃ ናይሲል ማርማር ይባላል ናይሲል ማርማር እኮ ነው ያሃመርኛ ቋንቋ ነው አማርኛ ነው እቺንም በዚህ እንደው ሰምቻት ልጅ አማርኛ ነው አማርኛ ነው ነይ ቃል በቃል ነይሲል ማርማር ነይሲል ማርማር ነይሲል ማርማር ነይሲል ማርማር ነይሲል ማር ነይ ሰም ለኔ ነይሲል ማርማር አዎ እኛ ምንድነው ሙዚቃ ላይ አንዳንዴ በትክክል ቃሉን ላት ረጭው ትቻለሽ ነይሲል ማርማር ነይሲል ማር ነይሲል ማርማር ነይሲል ማር ነይሲል ማርማር ቺያል ቀር ትላለች ቺያልቀር አመላ ሀመር ሲጠራ ቺዬማ አልቀረም ሄዳለው ከንፈል ሄድ ልብረር እንጂ ልክነፍ እንጂ ነው የሚለው ሲጀምርና ግጥምና ዜማ አቡዲ ነው የሰራው ሙዚቃ ቀንብር አቤል ጳውሎስ ለላ ጥሩ ጠያቂ ነሽ በዚህ ትግባለሽ በቃ ነይሲል ማርማር ነይሲል ማር ነይሲል ማርማር ነይሲል ማር ነይሲል ማርማር ቺያልቀር Ayagoro bailinguaro ayagoro bailinguaro ayagoro bailinguaro ayagoro bailinguaro ayagoro bailinguaro ayagoro bailinguaro naisil marmar naisil mar naisil marmar naisil mar naisil marmar chiyal kar oh arif
በጣም እናመሰግናለን በድጋሚ ዳጊ እሷ ነሲል ማርማር ትለናለች እኛ ግን ከወዲሁ እንሰላበታቸው የእሁድን ቤቢስ ፕሮግራሞች ይሄንን ይመስሉ ነበር ስለ መልካም ቆይታችሁ እጅግ በጣም እናመሰግናለን የሳምንት ሰው ይበለን ባባልና ወደ ሙዚቃችን እናመራለን እኛ ከወዲሁ እንሰናበት ጤና ይስጥልን
እንተዋወቃለን ወይ ልንባባል እንተዋወቃለን ወይ ሰዓታችን ላይ ያለን ግን እውነት እንተዋወቃለን ሄሎ ማዬ እንቲ ሄሎ አንማዬ እንዴት ነሽ ልጄ ሰላም ነው እናቴ ዋትስአፕ ዋትስአፕ ጉድ ጉድ ደህና ነሽ እንዴ አለሁልሽ ማዬ ሰላም ነው አቤት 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 አሜሪካ እኮ ነው ያለሁት እንዴት ነው አሜሪካ ይኸውልሽ አሁን በለተሰንበት እሁድን በኢቢኤስ እነዚህ ማን ናቸው ባልና ሚስቶች የሚጠያየቁበት እንተዋወቃለን አዎ ማዬ ቁጭ ብለን ቡናችን አቀራርበን ቤት ያክልልሻል መቼም ቴሌቪዥኑ እዚህ አለ ቴሌቪዥን ቤት ያክላል በምንድን ነው የምታዩ በምን መሰለሽ የምናየው ራኩ ይባላል ራኩ አይደለም ራኩ ሮኩ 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 የሚባል ከቴሌቪዥን ጋር የሚሰኩት አለ አንድ ነገር ትንሽዬ መሰኪያ ናት ሮኩ ቲቪ ካላቸው በሱ ማየት ይቻላል ሌላ አፕል ቲቪ ደግሞ ካላቸው እሱንም ተጠቅመው ማየት ይችላሉ ይገርምሻል ምንም በቴክኖሎጂ ማየ በጣም ደስ ይላል ፋየር ደግሞ ይባላል ፋየር ቲቪ እሱን ይመስል ቀጥታ በሱ ካለ ቀጥታ ስትከፍቺ ኢትዮጵያ እንዳለሽ ቁጭ ብለሽ መቴ ወይ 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 ይኸውልሽ ደወለች ሪያና ይሄድልኝ አንቺ ምንም ታዲያ አንድ ላይ ነው አምናው እንዴ ከዚህ በኋላ እየተደዋወልን አንድ ላይ እናያለን አንድ ላይ ከዚህ በኋላ ፕሮግራም እየተደዋወልን ነው እናያው ከዚህ በኋላ አረ በጣም ደስ ይላል ማዬ አዎ እድሜ ለቴክኖሎጂ ቀጥታ በነጻ በቴሌቪዥን እንዲፏ አብሎ እናያለን ልጄ እንኳን ደስ ያላችሁ ኢቢኤስ ባዲስ ነገር በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከፕሌይ ስቶር እና ከአፕ ስቶር ኢቢኤስ ቲቪ ብለው መተግበሪያችንን በማውረድ በቀጥታ ያለ ገደብ የትም ሆነው በነጻ በአንድሮይድ እና በአይፎን iOS ስልኮ ፕሮግራሞቻችንን ይከታተሉ በዌብሳይታችን ebstv.tv ብለው ይጻፉና በስተቀኝ የሚያገኙትን ኢቢኤስ ላይቭ የሚለውን ይምረጡ ከዚያም በቀጥታ ፕሮግራሞቻችንን መከታተል ይችላሉ በተጨማሪም ስማርት ቴሌቪዥን ላላችሁ በአማዞን ፋየር ቲቪ በሮኩ ቲቪ እና በአፕል ቲቪ በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል ኢቢኤስ ቲቪ